been here since 2015, and I know the Ethiopians, I know the passion and excitement of Ethiopians about football, and we've also experienced that in the last 2 months when we announced that we would bring the cup and Ronaldinho to the country. በንከን ኢትዮጵያ አማካኝነት ወደ አዲስ አበባ ረሰ መዲና የመጣው የአውሮፓ ቻምፒየንስ ሊግ ዋንጫ ቀዳሚ ጥዋት በሸገር ቆይቶን አድርጓል። የአውሮፓ ቻምፒየንስ ሊግ ዋንጫ እንዲሁም ወርዱ የማይረሳ ታሪክ ያላቸውን ጀግኖችን በማጣመር በተለያየ ሀገራት የሚደረገው ጉዞ የአውሮፓ ቻምፒየንስ ሊግ በኢትዮጵያ ለመጀመሪያ ጊዜ ዋንጫውን ያስመጥሩን ብራዚላዊ ኮከብ ሮናልዲኒዮን ይዞ ብቅ ብሏል። ለፉት 11 አመታት በተለያዩ 6 የአፍሪካ የኤዥያ እንዲሁም የሰሜንና ደቡብ አሜሪካ ሀገራት ያካተተው የቻምፒየንስ ሊግ ጉዞ በየአመቱ ለ6 ሀገራት የሚያቀርብ ሲሆን በያዝነው አመት በተለያዩ ሀገራት ዋንጫው ጉብኝት አድርጓል። በዚህ መሰረት በሜክሲኮ፣ አይቬሪኮስት፣ ፓራጓይ፣ ካምቦዲያ እንዲሁም በማሌዥያ ጉዞን ያደረገ ሲሆን ባሳለፍነው ሳምንት መጨረሻ ደግሞ ወደ ኢትዮጵያ ዋንጫው መጥቷል። መነሻውን የሄንከን ቢራ ዋና መስሪያ ቤት በሚገኝበት ሳር ቤት አደባባይ ያደረገው የቻምፒየንስ ሊግ ዋንጫ ጉዞ በአካባቢው በተገኙ ውድድር አፍቃሪዎች ደመቅ ያለ አቀባበል ተደርጎለት ከመስሪያ ቤቱ ተዘጋጀለት ልዩ መኪና ወጥቷል። በዚህም ከሳር ቤት አንስቶ እስከ ሜክሲኮ ባለው መንገድ ላይ ባለ ሁለት ጆሮ ቻምፒየንስ ሊግ ዋንጫ ለህዝቡ ግልጽ ሆነ መልኩ በቦታው ለነበሩ የአካባቢው ሰዎች የታየ ጉዞውን አድርጓል። ከዚህ መቀጠል የአውሮፓ ቻምፒየንስ ሊግ ዋንጫ ወደ መስቀል አደባባይ መራ ሲሆን በቦታው በሄንከን ኢትዮጵያ አማካኝነት የተመረጡና ጥሪ የተደረገላቸው እንግዶች ከዋንጫው ጋር የፎቶ ፕሮግራም አድርጓል። በቦታው የተገኙት ታዳሚያን ባስደስተ ተመልኩ በተጠናቀቀው መስቀል አደባባይ ከቻምፒየንስ ሊግ ጋር ዋንጫ የመነሳት ፕሮግራም በኋላ ግዙፍ ዋንጫ በእለቱ ተዘጋጅቶ ሌላኛው ሄልተን ሆቴል መሰናዶ አምርቷል። በሄልተን ሆቴል ምስመጥሩ ብራዚላዊ ኮከብ ሮናልዲኒዮ ኮቹ ከአውሮፓ ቻምፒየንስ ሊግ ዋንጫ ጋር የተገኘ ሲሆን በዚህም ስፍራ ላይ ለቀድሞ ባርሴሎና ፈርጥ በሀገሪቱ የሚገኙ ስፖርት እንዲሁም ሌሎች ጋዜጠኞች ጋር መጠነኛ ቆይታን አድርጓል። በእለቱም ከጋዜጠኞች ከቀረበለት ጥያቄ መካከል በእግር ኳስ ህይወትህ ምን አውቃለን? አሁን ደግሞ በቀጣይ በብራዚል ፖለቲካዊ ጉዳዮች ላይ መሳተፍ ፍላጎት እንዳለህ ይወራል የሚል ሲሆን ሮናልዲኒዮ በፖለቲካው ውስጥ የተሳተፈ እንዳልሆነና ሆኖም ወንድሙ ዲያስ ሞሬራ ፖለቲካው ውስጥ እንዲገባ ፍላጎት እንዳለው ያብራራ ሲሆን የኢትዮጵያ እግር ኳስ ደረጃ መዳከሙና በቀጣይም ልክ እንደ ብራዚል ሁሉ ስኬታማ ለመሆን ምን ማድረግ አለብን ለሚለው ጥያቄ ሮናልዲኒዮ ምላሹን ሰጥ ኢትዮጵያና ብራዚል ተመሳሳይ ህዝብ ዛት ነው ያላቸው። የተለያዩ ፕሮፌሽናል ተጫዋቾች ደግሞ በዚህ ተገኝተው ሀገሪቱ መጎብኘታቸው ለታዳጊ ተጫዋቾች ሽሽ መነቃቃትን ይፈጥራል ማለት ተናግሯል። The Ethiopians are a very similar population like the Brazilians. Vindo para cá, acho que vai dar muito ânimo a todos. Acho que esse é. International players coming here will give a lot of support. Acho que esse é o caminho pro futebol, para se ter um incentivo para os jovens. This should be the path, especially to inspire the young football players. Então, acho que esse é o caminho. Espero que mais projetos como esse da Heineken. And a lot of projects like Heineken's project. Traga mais esperança aos jovens daqui para que futuramente o futebol players, possa ser algo de muita alegria para vocês aqui. To be joyful and a motive of pride for the Ethiopians.
በኤልተን ሆቴል በነበረ ጋዜጣዊ መግለጫ መሰናዶም ሄንከን ኢትዮጵያውን ስራ አስኪያጅ አሪት ቫንሉ በሄንከን አማካኝነት የ2018 የአውሮፓ ቻምፒየንስ ሊግ ዋንጫ ወደ ኢትዮጵያ መምጣቱ ደስተኞች ነን። ይህ ዋንጫ ጉዞ ለኢትዮጵያውያን ደጋፊዎች የተለየ አጋጣሚን የሚፈጥር ሲሆን ከዋንጫው ጋር እንዲሁም ከሮናልዲኒዮ ጋር ፊት ለፊት በአዲስ አበባ እንዲገናኙ ያስችላል። ዋና ዓላማችንም ኢትዮጵያን እግር ኳስ አፍቃሪያን የአውሮፓ ቻምፒየንስ ሊግን ሙሉ ድባብ እንዲያጣጥሙ ነው በማለት ገልጸዋል። We're very honored that Ethiopia was selected as one of the 6 countries this year that can welcome the trophy and that we can share the excitement and the emotions of football with thousands of Ethiopians in the coming days. ብራዚላዊ ኮከብ ከጋዜጠኞች ጋር የነበረውን ቆይታ ካገባደደ በኋላ በቀጥታ ወደ ውጭ ጉዳይ ሚኒስቴር ጽህፈት ቤት ተጓዘ ሲሆን በቦታውም ከውጭ ጉዳይ ሚኒስቴሩ ዶክተር ወርቅነህ ገበየሁ ጋር መጠነኛ ቆይታ በማድረግ የፎቶ መነሳት ስነ ስርዓት አካሂዷል። ኦቾ ኢትዮጵያን በልዩ ሁኔታ የሚያስታውስበትን የጃኖ ልብስ ስጦታ አበርክቶለታል። የዓለም ዋንጫን ጨምሮ የአውሮፓ ቻምፒየንስ ሊግና የስፔን ላ ሊጋን ከፍ ማድረግ የቻለው የቀድሞው ባርሰሎና ኮከብ ሮናልዲኒዮ ጎቾ በእለቱ ለኢቢኤስ ስፖርት እንዲሁም ሌሎች ለተመረጡ ሚዲያዎች ጋር በግል መጠነኛ ቆይታ አድርጓል። Can you tell us your best 11 in the world stand from the goalkeeper up to the striker? For you. It's impossible to choose just 11. ቀዳሚው ምሽት ሌላው በርካታ የሮናልዲኒዮ ጎቾ አድናቂዎች በጉጉት ሲጠበቅ የነበረው በሄንከን ኢትዮጵያ አማካኝነት በኤልተን ሆቴል የተዘጋጀው መሰናዶ ግንባር ቀደም ነበር። 12 ሰዓት ላይ እንደሚጀምር መርሃ ግብር በወጣበት በዚህ ዝግጅት ላይ ጥሪ የተደረገላቸው ከ2000 በላይ እንግዶች የታደሙ ሲሆን በርካታ የብራዚላዊ ኮከብ አድናቂዎችም ከፕሮግራሙ መጀመር ቀደም ብሎ በሆቴሉ በመታደም በረጃጅም ሰልፎች ታይተዋል። በአይነቱ ልዩ በነበረውና በሙዚቃ እንዲሁም በራት ግብዣ በታጀበው ፕሮግራም የዝግጅቱ ታዳሚያን የብራዚላዊ ድንቅ እግር ኳሰኛ ሮናልዲኒዮ መምጣት በጉጉት ሲጠበቅ የነበረ ሲሆን በተደጋጋሚ የኮከቡን ስም በመጥራት ወደ መድረክ እንዲመጣ ጥያቄን ሲያቀርቡ ተስተውሏል። የሮናልዲኒዮ አድናቂዎች ስሜት አይሎ በታየበትና ለቁጥጥር እንኳን አስቸጋሪ በነበረው ምሽት ላይ የብራዚላዊ መምጣት በጉጉት የሚጠብቁ ታዳሚያን ከጠበኛው ጋር ፎቶ ለመነሳት በሬድ ካርፔት ዙሪያ ኮከቡ ቢጠብቁም ቦታው ተጫዋቹ በስርዓት እንዳያልፋ መቼ ያለመሆኑ ተከትሎ የፕሮግራሙ አዘጋጆች ሮናልዲኒዮን በሌላ መግቢያ ወደ መድረክ ይዘውት ሄደዋል። በሄንከን ኢትዮጵያ አማካኝነት የተሰናዱ የአውሮፓ ቻምፒየንስ ሊግ ዋንጫና ሮናልዲኒዮ ቆይታ እሁድ ጠዋት በአዲስ አበባ ስቴዲየም የቀጠለ ሲሆን ገና በጠዋቱ ነበር በርካታ የተጫዋቹ አድናቂዎች በስቴዲየም በመገኘት ሮናልዲኒዮ ለመመልከት መታደም የጀመሩ። በእለቱም በመጪው ሳምንት መጨረሻ ወደ ንጎዚ ተጉዞ ከቡሩንዲያቸው ጋር በአፍሪካ ከ20 ዓመት በታች ዋንጫ የማጣሪያ ጨዋታውን የሚያደርገው የኢትዮጵያ ወጣት ብሔራዊ ቡድን እንዲሁም ቡድን ለ በሚል ጨዋታውን ለማድረግ ቅድመ ዝግጅቱን ጨርሷል። የአዲስ አበባ ስቴዲየም የዓለማችን ምርጡ እግር ኳስ ተጫዋች ሮናልዲኒዮ ጎቾ መምጣትን ተከትሎ ከክቡር ትሪቡን አንስቶ ካታንጋ፣ ሜስ ማርታ፣ ከማናነሼ፣ ዳፍትራክ እና ጥላፎቅ ከአፍ እስከ ገደፉ በተጫዋቹ አድናቂዎች ተሞልቷል። ሮናልዲኒዮን ለመመልከት ከንጋት አንስቶ ወደ ስቴዲየም ሲተም የነበረው ታዳሚ ሮናልዲኒዮን ወደ ሜዳው ብቅ እንዲል በተደጋጋሚ ስሙን በመጥራት መዘመር ጀምሯል። የኢትዮጵያ ወጣት ብሔራዊ ቡድን ተጫዋቾች በሁለት ተከፍሎ ጨዋታቸውን ማድረጋቸውን ቢቀጥሉም ታዳሚው አሁንም የሮናልዲኒዮን ወደ ሜዳ መግባት በጉጉት እየጠበቀ ይገኛል። የመጀመሪያው አጋማሽ 20 ደቂቃ ክፍለ ጊዜ ተገባል። ዶም ሁለቱ ቡድኖች ወደ ረፍት ባመሩበት ሰዓት ብራዚላዊ ኮከብ ሮናልዲኒዮ ጎቾ አዲስ አበባ ስቴዲየም ተገኘ። የሮናልዲኒዮ ጎቾ አዲስ አበባ ስቴዲየም መምጣት ተከትሎ በእለቱ የተገኙ የተጫዋቹ አድናቂዎች በከፍተኛ ድምቀት ለተጫዋቹ አቀባበል ያደረጉ ሲሆን ለበርካቶች እንግዳ በሆነና ባስገረመ መልኩም ሮናልዲኒዮ ጎቾ ለወጣት ቡድኖቹ ተቀይሮ መግባት ተጫውቷል። በዚህም በርካታ የእግር ኳስ አፍቃሪያን የተደሰቱ ሲሆን ተጫዋቹን በእለቱ ማራኪ የእግር ኳስ ክህሎቱን በማሳየት ታዳሚያኑን አዝናንቷል። ሮናልዲኒዮ ጎቾ በስቴዲየሙ ዙሪያ በመሄድም ለታዳሚያኑ ሰላምታ ማቅረብ፣ ለአድናቆታቸው አክብሮታዊ ምላሽ በመስጠት በመጨረሻም የኢትዮጵያ ብሔራዊ ቡድን ማሊያ በማድረግ ስቴዲየሙን ለቆ ሄዷል።
በእለቱም ከእርሱ ጋር ከተጫወቱ የወጣት ቡድን ተጫዋች መካከል ኢቢኤስ ስፖርት ያነጋግራቸው የቡድኑ አባላትም ከሮናልዲኒዮ ጋር በአንድ ቡድን መጫወታቸው የፈጠረባቸውን ስሜት እንዲገልጸውታል። በጣም እጅግ የላቀ ደስታ ነው የፈጠረብኝ። በጣም ደስ ይላል። በጣም ስሜት አለው። በጣም ደስ የሚል ነበር ስሜቱ። እኔ እንደዚህ አይደለም በቃ አስቤ ሁላ አላቅም። በጣም ነበር ደስ ያለ። አዎ በጣም ደስ ይላል። ሮናልዲኒዮን የሚያክል ተጫዋች እንኳን እናገኘዋለን ብለን ማየት ራሱ በጣም ያስደስታል። እሱን አብረው መጫወት ራሱ ማየቱ ራሱ በጣም ያስደስታል። በጣም ደስ የሚል ስሜት ነው የተሰማን ሁላችን። ለሮናልዲኒዮ ካለው ጥልቅ ፍቅር የተነሳ እርሱን ለመመልከት ከ16 ሰዓታት በላይ ጉዞ ማድረግ ከአሜሪካ ሲያትል የመጣው መሳያቸውም እንዲህ ብሏል። ትላንትና ነው እሱን ለማየት ከአሜሪካ ድረስ እዚህ ድረስ የመጣሁትኝ። ከልጅነቴ ጀምሮ እሱን ሳይ ስከታተል ኳስ ተጫዋችም ነኝ። የእሱን ጥበብ ማደንቅ የእሱን ህይወቱን የምከታተል አንድ ኢትዮጵያዊ ልጅ ነኝ እና በጣም ወደውንም አግኝቼዋለሁ። ተገናኝተናል። በህይወቴ ትልቅ ነገር ካገኘሁት ነገር አንዱ እሱን የማግኘት ነገር ነበር።